seule question. ውድና የተከበራችሁ አድማጮቻችን ዛሬ ፕሮግራማችን ከተወሰነ ሰላም ሰላም ጉዜፍ አባላለሁ በሳምንቱ ይጀላችሁ የመጣው ይህ ከጓደኞቼ ጋር ጥያቄና መልስ ኢንተርቪው በሚመስል ሁኔታ የማቀርብላችሁ ቪዲዮ ነው። እንደምታዩ ሁለት እንግዶች ይዘንላችሁ መተናል። እዚህ ጋር አብዱልማሊክ ይባላል። እዚህ ጋር ደግሞ ሙስታፋ ከማል ይባላል። ሁለቱም የቱርክ ስኮላርሺፕ ተማሪዎች ናቸው። እራሳቸውን እንደሰወቁ ከሙስታፋ እንጀምር። አመሰግናለሁ። ሙስታፋ ከማል ይባላል። ያው የመጣሁት ከኢትዮጵያ እሱ በአማርኛ ይታወቃል። አንዳንድ የአማርኛ ለምድ ሌላ እንዳል። እሺ። ያው ኢስታንቡል ኮመርስ ዩኒቨርሲቲ ፕሮፌሰር ትጃሪት ወይ ኢንተርናሽናል ትሬድ ይባላል ማለት ነው። ኦኬ። አንደኛ አመቴ። አንደኛ አመቱ። አንተስ? አመሰግናለሁ ይሄን ፕሮግራም ስላዘጋጀና ካነስተ ይሄን ፕሮግራም ስለጋበዝከና አመሰግናለሁ። ስሜ አብዱልመሊክ ነዚፍ አህመድ ይባላል። ተወልጄ ያደኩት ያጅሚማ አሁን ያለሁት ግን ኢስታንቡል ነው። ላይ ስኩል ነው የመጣሁት። እዚህ ላይ ስኩል እዚህ ተማርኩ። 2015 ላይ ዩሮፒያን ከበታሽ አሁን ደግሞ ሃይ ስኩል ጨርሼ ኢስታንቡል የሚገኙት ማይስ ዩኒቨርሲቲ በሚባለው ዩኒቨርሲቲ ውስጥ ፖለቲካል ሳይንስ ኤንድ ኢንተርናሽናል ሪሌሽን የመጀመሪያ አመት ተማሪ ነኝ። በነገራችን ላይ አብዱልማሊክ ከጀማ አንድ ነው የሚመጣው። እኔ መጀመሪያ ስለ ስኮላር በሚከተለው ቪዲዮ በሚከተሉት ቪዲዮዎች ላይ በሰፊው አብራራለሁ። እንደምታውቁት አብዱልማሊክም የራሱ የሆነ አዲስ ቻናል አለው። የሱንም ሊንኩን አስቀምጣላችኋለሁ። ሰብስክራይብ ማድረግ አትርሱ። ዛሬ እነሱ ምጠይቀውስ ወደዚህ እንዴት እንደመጡና ከመጡ በኋላ ያጋጠማቸውን ነገሮች ነው ምጠይቀው። እንደገና ቱርክ ሲባል በፊት እንዴት ነበር የሚያስቡ ከመጡ በኋላ ሲያስቡት አግኝተዋሉ ከሚለው ነው። እስቲ አሁን ከአብዱልማሊክ ጀመርና በፊት ቱርክን እንዴት ነበር የምታውቃት አሁንስ እንዴት ተገናኛችሁ? ይሄ ጥያቄ በጣም ብዙ ሰው ይጠይቀኛል እና ያው እዚህ መጥቼ ያስተማረው መምህሮች ምናምን ነገር ብዙ ጊዜ ይጠይቁኝ ነበር ይሄን ጥያቄ። ሲመጣ በቃ እዚህ ሀገር ላይ አረበኛ ይወራል ምናምን ነገር እያልኩ ነበር ይሄ። እና እንደመጣው ኤርፖርት ላይ አረበኛ ትንሽ እችል ነበር። ያው አረበኛ ኤርፖርት ላይ አረበኛ ወራቸዋለሁ፣ ወፍ የለም እንግሊዝኛ ወራለሁ። እኛ እንግዲህ እንግሊዝኛቸው አይ ዩ ምናምን ነገር ነው የነሱ መቼስ ቴንክ ዩ ስፓን ይችላሉ። እና ወይራዱ ፍሮም ነው እንዴትም ሆነ ኢትዮጵያ ሰው ምናምን ነገር አግኝተን ነበር። ኢሳክሸቱ ምናምን እሱ ነበር የተቀበለው። ቱርክን ስጠብቅ የነበረው ህዝብ በቃ እንደዛ ነበር፣ አረብ እንደሆኑ ምናምን ነገር ነበር። እኔ እንደዛ አድርጌ ነበር የማስበው። ግን ስመጣ ሌላ ሰው ሌላ ሀገሩኛ ያገኙት ማለት ነው። እናመሰግናለን። አቶ ሙስታፋ እርሶስ እንዴት ሲጠብቁ እንዴት ተገኙ? እኔ ወደዚህ የመጣሁት በአጋጣሚ ነው ማለት ይቻላል። እኔ መጀመሪያ ወደዚህ የመምጣት ሀሳብ አልነበረኝም። እንዲንገት የሆነ ሰው ጓደኛዬ መጥቶ ነበር መጀመሪያ። እሱም ወደ ኮንያ ነው የሄደው መጀመሪያ። ጓደኛ እኮ ወደዚህ ሄደዋል ምናምን ብሎ ሌላ ሰው ነገረኝ። ከዛ በቃ እኔም ምን አይነት ነው ብዬ ብዙም አጥንቼ አላውቅም ማለት ቱርክ እኔ የሚያውቀው ኦቶማን ተርክ ነው። እሱን ግን ሌላ ሀገር ነው የሚመስለኝ ማለት የኢትዮጵያ ብቸኛዋ ቱርክ አይመስለኝም። አዎ፣ ከዛ ሄዳለሁ ብዬ ካሰብኩኝ በኋላ እንትን ማድረግ ጀመርኩኝ ማለት ምን አይነት ሀገር ነው ብዬ ለማወቅ ፈለግኩኝ። ከዛ ግን የሚገርም ማለት ኢስታንቡል ነው የመጣሁት። ኢስታንቡል መጥቼ ሁለት ወር እስኪያሳልፍ ድረስ ኮንስታንቲኒያ የምትባለው ኢስታንቡል መሆኗን አላውቅም ነበር። እዚህ መጥቼ የሆነ የዱሮ የሮማኖች የሰሩ አንዳንድ እንትኖች ተላልቅ ቢናዎች የሆነ እንደ አጥር ምናምን የሚጠቀሙት እንትን አለ። ሳይ ምንድን ነው ይሄ ምናምን ብዬ ለምን አያፈርሱም ከሀገር ውስጥ ሀገርን የድሮ ነገር ነው እይታን አያባሽ ይሄ እኮ የድሮ ኮንስታንቲኒያ ነው ምናምን ብሎ አንድ አስተማሪ ነገረኛል። ከዛ ከትዛሪ እንዲ በጣም ተገረምኩና የበለጠ ኢስታንቡልን እንደወዳት እና እሷን ማወቅ እንዲፈልግ አደረገኝ።
ቀጣዩ ጥያቄ የሚሆነው ለአብዱል ማሊክ ሳይሆን ለእርሱ ነው። ለአብዱል ማሊክ በኮመንት ኦር በውስጥ መኩል የተላከልኝ ልዩ ጥያቄዎች አሉ። የእሱ ይቀመጥ፣ አንተ ነው የምጠይቀው። አንተም ሀይ ስኩል እዚህ ነበር የተማርከው እና እንዴት ነው ሀይ ስኩል ላይ ህይወት ከቤት ተለይተ እንደገና አሁን ቀድሞ የሚመጣው ከነገ ማለት ቪዲዮ ስታይ ዛሬ ነው የሚሆነው። በዓል አለ፣ በዓል ከቤተሰብ ርቆ እንዴት ነው? እና አራት ዓመት ያው በየክረምቱ ትሄድ ይሆናል፣ ግን እንዴት ነው ከቤተሰብ ርቀ ሀይ ስኩልን ያሳለፍከው? ከቤተሰብ መራቄ ለእኔ ለመጀመሪያ ጊዜ አልነበረም። ማለት ወደዚህ በመምጣቴ መጀመሪያ ጊዜ አልነበረም። ከዚህ በፊት እኔ የተወለድኩት አርሲ አሰላ አካባቢ ነው የተወለድኩት፣ ግን ሻሸመኔ ላይ ነው እንትን ኤሌመንተሪን የተማርኩት። ያው እነሱ ያ ማለት ነው። አዎ ያኔ እንትን እዛም ያው ኖርማል ነው ከቤተሰብ ርቄ ምናምን በስልክ ነው የሚገናኘው። ያን ግን ለየት የሚያደርገው ሲፈልግ ፈለግኩበት ሰዓት ሄዳለሁ። ያኔ አሁን ያው ሃይስኩል እንዴት አገኘ የምለው እኔ እዚህ ሀገር ሃይስኩል እንዲህ አልነበረ የሚጠበቅኩት። ማለት ትንሽ ከትምህርት ቤታችን ሊሆን ይችላል ጠበቅ ያደርጋሉ። ተነስ ተኛ ምናምን ሲባል የሆነ አንዳንዴ ታውቃለህ ሰብአዊ መብት የምትስ ነገራቶች ላይ ለምሳሌ ተኛ ይልሃል። ማለት መተኛት አለብህ ይልሃል። እንቅልፍ የለህም ተኛ ይልሃል። እንዴት አተኛ? ስልክ አትጠቀም ይልሃል። አንዳንዴ በዚህ ሰዓት እዚህ ክላስ የምትቀመጥበት ነው እንጂ ውጭ የምትሄድበት አይደለም ብሎ ማታህን ይኸውልህ ሁሉም ፕሮግራም እነሱ አዘጋጅቶ ሲሰጡ ታውቃለህ፣ ፕሮግራሙን ወይም ለማራ ሊከብድ ይችላል። ማለት እሱን በመተግበር ላይ ሁኔታዎች ሊከብድ ይችላል። ሌላ ሃይስኩል ያገኘሁበት ሁኔታ በቱርከኛ መማር ትንሽ ድንግግር አድርጎኛል። ምክንያቱም እኔ የሚፈልገው እዚህ መስራት ሳይሆን ወደ ሀገሬ ተመልሼ ሀገሬ መጥቀም ነው አይደለም። ግን የወደፊት ትምህርቴን እኔ በሱ መቀጠል የሚፈልግ ከሆነ በዚህ ሀገር መቀጠል የሚፈልግ ከሆነ ወይ በቱርከኛ ነው የሚሆነው ወይ ደግሞ በእንግሊዝኛ ነው የሚሆነው። በእንግሊዝኛ ለሆን ደግሞ እንግሊዝኛ ማወቅ አለብኝ። እንግሊዝኛ ለማወቅ ደግሞ ሃይስኩል ላይ ያልተማርኩበትም ግድ ወደ አበዛሁት በጣም አወራ ግድ እንትን መሄድ አለብኝ፣ ወደ ኮርስ ምናምን መሄድ አለብኝ። እና እሱ ነገር በጣም እያሳሰበኝ ነበረ። ግን እንደ ድንገት ሆኜ ዩኒቨርሲቲ ሳሸንፍ ከ130% እንግሊዝኛ ነው። እሱ ደግሞ ጅምር ነው። ወደ 50 ማሳደግ ወደ 70 ማሳደግ ይቻላል። እና በእሱ ደስተኛ ነኝ። አሁን ሂመቱ ርጃል ታዲ እንጂ የሰው ልጅ ፍላጎቱ ከፈለግ የሚፈልገውን ማድረግ ትችላለህ። ማለት ምንም የሚያግድህ ነገር የለም፣ ብቻ መፈለግ ነው እና መጀመሪያ እና ሃይስኩላቸው እንደዛ ነው። ብቻ እኔ ሌላ ሀገር ሃይስኩል ስላላዩ ቢያንስ ቢያንስ የሀገራችን ነው የሚያውቀው። ከሀገራችን ትንሽ የተሻለ ነው ብዬ አስባለሁ። ምክንያቱም ኢንተርናሽናል ተማሪዎች በጣም ብዙ አሉ፣ ብዙ ኤክስፒሪየንስ ልታገኝ ትችላለህ ብዬ አስባለሁ። አመሰግናለሁ። እሺ፣ አሁን ደግሞ አንተ ልጠይቀና ይህ ተመልካች በውስጥ በኩል የላከልኝ ጥያቄዎች ናቸው። አንተንም በቅርብ ስለሚያገና እና ከቪዲዮ ጋር ትንሽ ፈኒ እንዲሆን ነው። እስከዛሬ በጣም ምን ነው ገበረ ጥያቄ? አይ ግን ሲጠይቅ መመልሰው ልጠይቅ። እስከዛሬ ስንት ገር ፍሪንድ ነበሩ? እንደ በዚህ ምድር እንደዚህ ይባል መጀመሪያ? አይ ከምር ይህንን ይመልስልናል። ሳኒታይዘር ጭንቋል በጣም ይፈራል። ቪዲዮ መሀል ላይ መተናል። አሁን ነው የሚያስታውሰው። ይሄ የግል ህይወቴ ነው የጠየቀህ ሰው ማለት ነው። በውስጥ በኩል እኔ የሚጠይቀኝ እና እኔ በመለሰው እሱ ስለሚያውቅ፣ በነገራችን ላይ የጠየቀህ ሰው በጣም ስለሚያውቀው ነው። እዚህ ጋር መዋሸት አይቻልም። መልሱንም አውቃለሁ። መልሱንም ታውቃለህ። ነው ነች ነግራቸው መንተ ለተመልካቾች እንዲደርስ ነው እኮ አንተ ብታቀርብላቸው የተሻለ ነው። እስከዛሬ ድረስ ስንት ነበሩ? ትንሽ ድምፅህን አሰፋ። አንድ ስክሪፕቶ ምናምን ነገር ብሰጡኝ እና ነው ካልኩ ይሰራለት ገና እንደ አቀበለኝ ነው። ይሄ የግል ህይወት ነው። መመለሳቸው ነው። እንደምታዩት በጣም አይናፍ
እናንተ ተረታችሁታል። እኔ አናፈር ከመሆን የተነሳ እንግዲህ ይገባችኋል ቴስ ማለት ነው። እና ጥያቄዎቻችን ይህንን ይመስሉ ነበር። የዛሬው ቪዲዮችን ይህንን ይመስላል። አመሰግናለሁ። በልበልበል ላይክ ሼር ሰብስክራይብ አድርጉልን። ላይክ ሼር ሰብስክራይብ አድርጉልን አድርጉ። እና ይህን ቪዲዮ ከወደዳችሁት እንደነገርናችሁ ላይክ ሼር ሰብስክራይብ ማድረግ እንዳትረሱ። ሰብስክራይብ ተጋብ ደውሉ ምልክቷን ተጫኑ። በየሳምንቱ የምንለቅላችሁ ቪዲዮዎች ይደርሷችኋል። በሰላም ቆዩ። በሳምንት እስክንገናኝ ትናፍቁኛላችሁ። እስከዛ ሰው የሳምንት ሰው ይበላል። ወሰላሙ አለይኩም። እና እኔ ራሴ የምጠይቅ ጥያቄዎች ነበሩ።